يمدمر تولد عبي أحمد متادس بافريكاوي هبرات أفريكا قدامي سلطاني بالبيتنا بالماك أف مدرك بنقد بيكونومينا بمهابراي هيوت واننيا توانا ينبرت جبت كزي يتكاد تاريك وانوال يهم يمراباويان يباريان اقدن تكتلو يمت أو يك إنياك قزاز زمن يفترو تاراكو تيتنو أفريكان دها جلماننا حالاك أرادرقو مسهلنا أسان نسو مايت زاريم بسفو يك أتلا دفرتنو بدرك إنجزاز زمن لالفوت سلسة متاتا كبابي ملكونيك أي رجازورك إنياك قزازنا أفريكاني مبزبز عبازي بمراباويانو يميزوتر أين يفتت أنورنو لازم أفريقياني ترجع جامعة سندين وراشوا بمستنى تزفق عن باقين المريوتشن بمرينة كورتشا لأسكن متو مزورن عند بلهاتي موسدين كسكاسوش بصفاتي استوالعلو كقرب جزء وديه شاينا نايلي لوتش مصر أقاويان هاجروتش ود أفريقيا متممنا كمراباويان تودا داري هونو مقرب عدسي هاي لسلالة فنية فترانو كزيم بتجمعري يا أفريقياني نقاطنا لا تعدسو من نساساتي فترو دباب مال أفريكا لأفريكاويان بأفريكاويان يميلو السابي كما فكرنا تالفو ودعونا تليمت أيامي جلبت كيزيوهون ويميل أندمتا بي سفرا ومسامات جمروال يهم يا أفريكان تهدسوهاج أنقفو لولد تنياو يك إن يقزاس كرمت مرة بارو لهاي يالان هاقراتو هلو كجد كهونا سنبت بتبلوال تاديا بزيه كيزي بمرينتنا بسرينت لايالو تولد تمارينا تتاكي هونون تولد انديتي كارزوال انديتي سيمروال يميلوتن كل فتياك أورت لما ملس يا أفريكات أفنتنا يا أفريكاويان جزء يميسات ملاش وان نيات ولد فتاري حيل مهون ويكر أهون يتفتاري اللو تولد داتشن إثيوبيا بتشاسهون أفريكاوي لمهونو مينك أمهون علبت أدي سببا يميكا وانو بتشاسهون داري سلامنا كازا بلانكا كيبتاوننا كايرو لغوسنا هراري ميمي هونو قدعي يراسون دهون ماسوا علبت بابباي قدعي بتشاسهون باقاي باهرم قدعي بالبيت النتون تررتو دمتون ماسماتي نور بتا بمقبلنا بينر جراسون كمشال الفو يقرى بيت هاقراتنا يألم قبيات قواداش لمهون مسراتي تطبق بيتال يتلوط عالم أقفونيتا أفريكان باتك على إنديهم قطناتشنن بتناتقل وده من أقطاج أيو سدن دال مرداتي تولدوها لافينتنا هونيتا أهو قراتشنن بتلايم قطناتشنن كفتن يشو كتشا ميدادر قواتال يتلوط عالم أقفونيتا نا تكنولوجي فترونيت أورنتنا يود الدرلوت أفريكا بالاسة بتشبت بالتزاقاج تشبتنا بليلة تشبت أورنت وست وانن يود الدرميدان لتوانا در قواتال أفريكا بها يالانو هاقرات لاي تقن يابا مهونوا تقدم بيهون يالما قفوشي كوچا تساتا فين دتون تدرقالج ألما قفوشي كوچا با أفريكا يمي قلزو بوان نانت بسوست منقلوشنو عندن يوم فنق المنقستوش ويم يسرعات لوتوش مادرقنو هاي يالانو هاقرات تقمينا ياسكبرم ويم كتقداداري يقار قومال يميلوت المنقست كسلت ألما وردنا يسرعات لوت المامتات كفتن ياترات يدرقالو بهوتا دروست بسيبل وست ويم بپارتيوش وست وزتا عنجا بمفتر አንዱ አንዱን ገፍቶ ከስልጣን እንዲያወርድ በማድረግ ጥቅማችንን ያስከብርልናል ያሉትን ኃይል ወደ ስልጣን እንዲመጣ ያደርጋሉ። ሁለተኛው በህዝባዊ ግፊት ወይም በውስጣዊ ሁኔታ የመጡ ለውጦች እንዳይረጋጉ ማድረግ ነው። ለውጦች ከተከሰቱ በኋላ የጥቅማችን ስጋት የሚሆን ነገር ተፈጥሯል ብለው ካሰቡ ለውጡ ረግቶ ጠንካራ መንግስት እንዳይፈጠርና እንዳይረጋጋ ጫናዎችን ማድረግ ነው። ከነዚህ ጫናዎች መካከል መንግስትን የሚገዳደሩ የተለያዩ ቡድኖች እንዲጠናከሩና እንዲወጡ ማድረግ ኢኮኖሚያዊ ተጽዕኖዎችን መፍጠር የሚዲያ ዘመቻዎችና ዲፕሎማሲያዊ ጫናዎችን ማድረግ ይገኙበታል። ሶስተኛው ደግሞ በሀገራት ወይም በጎረቤት መካከል ሽኩቻዎችን መፍጠር ነው። አንዱን ጠላት አንዱን ወዳጅ በማድረግ በጎረቤቶች መካከል መተማመን እንዳይኖርና ግጭት እንዲፈጠር ያደርጋሉ። የተገዳዳሪ ሀገር አጋር ያሉትን ጠላት በማድረግ ሌላኛውን ጎረቤት ወዳጅ በማድረግ በጎረቤቶች መካከል መተባበርና አጋርነት ሳይሆን አለመተማመንና ግጭት እንዲፈጠር ይሰራሉ። ሱዳን ኢትዮጵያን ተጠቃ የማድረግ ተደጋጋሚ ሙከራዎች ለዚህ ትልቅ ማሳያ ሲሆን በሌሎች አፍሪካውያን ሀገራት መካከለ ህብረት እንዳይፈጠር የሚደረጉ ጥረቶችን በርካቶች ናቸው። አህጉራዊ ሁኔታው ከፍተኛ ጫና የሚፈጥር ሲሆን ሀገርን ለመለወጥና ለማጠናከር በሚደረገው ጥረት ላይ አደጋን የሚፈጥር ነው። አፍሪካ ከቀድሞ ቅኝ ግዛት ብትላቀቅም በዳግም ስውር ቅኝ ግዛት ውስጥ እየዳከረች ትገኛለች። ቀጣናችንን ስንመለከተው ኢትዮጵያ የምትገኝበት የአፍሪካ ቀንድ የቀይ ባህር አዋሳኝ መሆኑና የቀጣናው የብዙ ዓለም አቀፍ ኃይሎች መሻኮቻ መሆኑ ቀይ ባህርን ከኢትዮጵያ ህልውናና ጥቅም ጋር በእጅጉ የተቆራኘ ስፍራ አድርጎታል። ቀይ ባህር የዓለም አቀፍ ወሳኝ የንግድ ማሳለጫ መስመር ነው። ከዚያም ባሻገር ውቅያኖሶችን አቋርጦ ለሚደረግ ማንኛውም አይነት የባህር ኃይል እንቅስቃሴዎች እጅግ አስፈላጊ ስፍራ ነው። በሀገራት መካከል የሚደረጉ ኢኮኖሚያዊም ሆነ ወታደራዊ ግብግቦች በቀይ ባህርና በቀጣናው በሚኖረው የኃይል ሚዛን ላይ የተመሰረተ ነው። ኢትዮጵያ ከጥንት ጀምራ በባህሩ ዳር የተፈጠረች ጣፈንታዋም ከባህሩ ጋር የተቆራኘች ሀገር ናት። በቀይ ባህር ላይ የነበራት ይዞታ ኢትዮጵያን ጠንካራና በጂኦፖለቲካው ውስጥ ተፈላጊ ሀገር ያደርጋት ነበር። ኢትዮጵያ በቀይ ባህር የነበራት ይዞታ እየማሸሸ ሲመጣና በመጨረሻም ሸቀጧን የምታራግፍበት ኩርማን ወደብ እንኳን ማግኘት ያልቻለችበት የታሪክ ሁኔታ ሲፈጠር
ኢትዮጵያ በጂኦፖለቲካው ላይ የነበራት ሚና ቆሰመነ። ኢትዮጵያ በየትኛውም አይነት ሁኔታ ከቀይ ባህር ስትርቅ የምትማሽሽ ለቀይ ባህር ስትቀርብ ደግሞ ገናና የምትሆን ሀገር መሆኗን ታሳቢ ያደረጉ አሻጥሮች የዛሬውን ሁኔታ ሊፈጥሩ ችለዋል። የአፍሪካ ቀንድ ምንም እንኳን ወሳኝ የጂኦፖለቲካ ስፍራ ላይ የሚገኝ ቀጣና ቢሆንም በቀጣናው ላይ ያሉት ሀገራት በግጭትና የእርስ በርስ ጦርነት የሚታመሱ ፖለቲካዊ መረጋጋት የሌለባቸው በመሆኑ ደካማና ዘላቂ ጥቅማቸውን ማስከበር የማይችሉ ሆነዋል። በአንጻሩ ከባህሩ በሌላው ጎን የሚገኙት የገልፍ ሀገራት በኢኮኖሚ የፈረጠሙ በመሆናቸው ለቀንዱ ሀገራት ጊዜያዊ ጥቅም በመስጠት ብቻ ዘላቂ የሆነና የበላይነታቸውን የሚያረጋግጥ ጥቅም ከቀንዱ እንዲያገኙ አድርጓቸዋል። የአፍሪካ ቀንድ በኢትዮጵያ የቅርብ ጊዜ ታሪክ ውስጥ በቅኝ ገዢዎችና በሌሎች የውጭ ኃይሎች ሴራ ተሸራርፎ ከኢትዮጵያ ግዛት የወጣ ቀጠና ሆኗል። ሆኖም ኢትዮጵያና የቀንዱ ሀገራት በአጠቃላይ ባላቸው የጂኦፖለቲካ ስፍራ፣ ባላቸው ለመሬትና በህዝብ ብዛታቸው ብቻ ሰፊ ተጽዕኖ ማሳደር የሚችሉበት እድል ከበፊትም የነበረና አሁንም ክፍት ሆኖ የሚኖር ነው። ቀጠናው ለብዙ ሀያላን ሀገራት መናኸሪያ በመሆኑ በቀጠናው ሀገራት ውስጣዊ ፖለቲካ እጅን ሰዶ የሚፈተፍተውና ሀገራቱ ጠንክረው እንዳይወጡ የሚያስሄረው ኃይል ብዛቱ የትየሌሌ ነው። ይህን ሴራና የጂኦፖለቲካ ግብግብ ማቋቋምና ሀገራዊ ጥቅምን ማስከበር የሚቻለው ውስጣዊ አንድነታችንን አጠንክረን ከጎረቤቶቻችን ጋር ያለን ግንኙነት በማሳለጥ ሰላምን ማረጋገጥ ስንችል ነው። የቀጠናው ሽኩቻ ውስብስብ፣ ብዙ ኃይሎች ያሉበት፣ ተለዋዋጭና በስጋት የተከበበ በመሆኑ ይህን ውስብስብ ሁኔታ አልፎ በብቃት ዘላቂ ጥቅምን ለማስከበር እንዲቻል ውስጣዊ የፖለቲካ መረጋጋትና ጠንካራ አንድነት ያስፈልገዋል። ሌላው ቀርቶ ጊዜያዊ የኢኮኖሚ ማስተንፈሻ ድጋፎችን ከባህረ ሰላጤው ሀገራት ለማግኘት እንኳን በቀጠናው ያለን ይዞታ መጠናከርና በቀይ ባህር ላይ የሚኖረን ሚና መጨመር አለበት። ይህም አንዱ ትውልዳዊ ፓራዳይም ለውጥና አዲስ የትውልድ ቀረጻ ስራ የሚያስፈልገው ትልቅ ጉዳይ ነው። ምዕራፍ 4 የትውልድ ስብና ማንነትና ባለቤትነት። ትውልድ በአንድ ዘመን የኖሩ ባህልን፣ ልምድንና ማንነትን የተጋሩ ግለሰቦች አንድነትና ውህደት ሲሆን በማንነትና በባለቤትነት ላይ ተመሰረተ ግንኙነት ነው። ግለሰቦች የተፈጠሩበትን ትውልድ እንደሚመስሉ ሁሉ ትውልዱም በውስጡ የያዛቸውን ሰዎች ይመስላል። ስለዚህም ትውልድን ለመረዳትና ትውልዳዊ ተጽዕኖን ለመፍጠር እያንዳንዱን ትውልድ ከማንነትና ከባለቤትነት አንጻር መገንዘብ ተገቢ ይሆናል። ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት አለ በውስጣችን እውነት ፍጹም ሆና የምታበራበት ደግሞ ማወቅ ማለት ከውጭ ያለውን ሄዶ ከመፈለግ ከውስጥ የበራውን እንዲወጣ ማድረግ። ገብረ ክርስቶስ ደስታ። የኢትዮጵያ ትውልዶች የሀገር ፍቅርና የአርበኝነት ታሪክ በአጭሩ ሲገለጽ ኢትዮጵያውያን ከውጭ ዓለም ጋር የነበራቸውን ግንኙነት አንጥሮ ያሳያል። በመጀመሪያ ኢትዮጵያ በሯ ክፍት ነበር። በአክሱምና በዛጉዌ ዘመነ መንግስታት ኢትዮጵያ በንግድም በቴክኖሎጂም ከሌሎች ሀገራት ጋር የነበራት ግንኙነት ጠንካራ ነበር። በመካከለኛውም ዘመን ኢትዮጵያውያን በምስራቅ እስከ ቻይና፣ በምዕራብ እስከ ስፔንና ፖርቹጋል ይሄዱ ነበር። ሰሜን አፍሪካና መካከለኛው ምስራቅም መንቀሳቀሻቸው ነበሩ። ላያሌ የውጭ ሰዎችም በኢትዮጵያ መኖር የተለመደ ነበር። ከ17ኛው መቶ ክፍለ ዘመን በኋላ ግን ቀስ በቀስ በሯን እያጠበበችና እየመለሰች ከውጭ የሚመጣውን ጫና ለመቋቋም በሚል ግንኙነቶቿን እያቀዘቀዘች መጣች። በመጨረሻም በሯን ጠርቅማ ዘጋች። ግንኙነቷንና ግዛቷን አሳነሰች። ማንነቷንም እንደገና አጥብባ ሰራች። በ16ኛውና በ17ኛው መቶ ክፍለ ዘመን የተከሰተው የእርስ በርስ ጦርነት ከውጭ ሲመለከቱት የሃይማኖት ይምሰል እንጂ ውስጡ ግን የወቅቱ የዓለም ሀያላን የተልእኮ ጦርነት ውጤት ነበር። ኢትዮጵያውያን የውጭ ጣልቃ ገብነት የሚያመጣባቸውን ጦስ ከራሳቸው ታሪክ ስለተማሩ የውጭ ነገር ይቅርብን ብለው በራቸውን እንዲዘጉ ሰበብ ሆኗቸዋል። በአጼ ፋሲል ዘመነ መንግስት ወይም በ17ኛው መቶ ክፍለ ዘመን ቢያንስ ለሁለት ክፍለ ዘመናት ያህል በራችንን ቆልፈን ማንም አይድረስብን ብለን እንደነበር የታሪክ ድርሳናት ያስረዳሉ። ይህ በርን በመዝጋት ላይ ተመሰረተ የውጭ ግንኙነት ፖሊሲ ከዓለም ጋር ያለንን የንግድ የቴክኖሎጂና የእውቀት ስስር ስለጎዳውና ኢትዮጵያን በብቸኝነት ጉድለት ውስጥ ስለጣላት በእድገት ጉዞዋ ላይ አሉታዊ ሚና ተጫውቷል። የብቸኝነት ጉድለት ከሌሎች ጋር የሚኖርን ግንኙነት ስለሚያቋርጥ፣ ግንኙነቱ ከተቋረጠ ደግሞ ለለውጥ የሚሆን ትምህርትና መስተጋብር ስለማይኖር ወደ ብልጽግናና ክሱትነት ሳይሆን ወደ መክሰምና መቀዝቀዝ እንድናመራ አድርጎናል። አዳዲስ ነገሮችን የምናገኛቸውና እኛም ለሌሎች የምናጋራው በሁኔታችን የምንቆጨውና የምንኮራው ለተግባርና ለዓላማ የምንነሳሳው ከሌሎች ጋር በመናደርገው መስተጋብርና
ከአካባቢያችን ጋር በሚኖረን ተበብርና ፍቅር ውስጥ ነው። በመሆኑም ግንኙነት ከሌለ የርቀት ለውጥ የለም። በአንጻሩ ባሉበት መቆምም ስለማይቻል የቁልቁለት ጉዞ አይቀሬ ይሆናል። ሁሉ አድሮ ግን ኢትዮጵያ በሯን ገርበብ አድርጋ ከፈተች። ኢትዮጵያ በሮቿን ዘግታ ምዕራባውያን እንዳይደርሱባት ካደረገች ከዘመናት በኋላ በሯን ገርበብ አድርጋ ከፈተችው በዘመናዊት ኢትዮጵያ ጅማሮች አካባቢ ማለትም በ19ኛው መቶ ክፍለ ዘመን መጨረሻዎቹ ግድም ነበር። ኢትዮጵያ ሌሎችን ስትተዋቸው አይተዋትም። ባትሄድም ይመጣሉ። ከ17ኛው መቶ ክፍለ ዘመን ጀምሮ በአሰሳ ላይ የነበሩት ምዕራባውያን አፍሪካንና የቀይ ባህር አካባቢን ማማተር ቀጥሎም ማንኳኳት በመጨረሻም እየሰበሩ መግባት ጀመሩ። ኢትዮጵያም በዙሪያዋ ያንዣበቡትን ኃይሎች ለማወቅም ሆነ ለመገዳደር ወዳጅ ፍለጋ በሯን ከፍታ ወደ ውጭ ለማማተር ተገዳለች። በዚህ በሯን ገርበብ አድርጋ በከፈተችበት ዘመን ለለውጥ የሚሆናትን ግንኙነት ከአንዳንድ ምዕራባውያን ኃይሎች ጋር በማድረግ ስልጣኔዎችን ፍለጋ ማትራለች። ኢትዮጵያውያን ወደ አውሮፓና መካከለኛው ምስራቅ ለትምህርትና ለመንግስታዊ ጉብኝት መጓዝ ጀመሩ። አውሮፓውያን፣ እስያውያንና የመካከለኛው ምስራቅ ሰዎችም በኢትዮጵያ ውስጥ በንግድ፣ በዲፕሎማሲ፣ በሙያ ስራና በሃይማኖት ትምህርት ገቡ። ይህም ኢትዮጵያውያን ራሳቸውን ከሌሎች ጋር እንዲያነጻጽሩ ድል ሰጣቸው። በዚህም ኢትዮጵያን ካደጉት ሀገራት ተርታ የማሰለፍ ቁጭትና የለውጥ ፍላጎት በትውልዱ ዘንድ አንሰራራ። ኢትዮጵያ ሌላውን ዓለም የፈለገችው በወዳጅነትና በስልጣኔ አጋርነት ነበር። ብዙዎቹ የምዕራብ ዓለም ኃይሎች ግን ኢትዮጵያን የፈለጓት ቅኝ ለመግዛት ነበር። ይህም የፍላጎት መለያየት አስከተለ። በዙሪያችን አፍሪካን ለመቀራመት አሰብስፎ የነበሩ ኃይሎችም ገርበብ ተደርጎ በተከፈተው በር ሰተት ብለው በመግባት የቅኝ ግዛት ቀንበራቸውን ለመጫን ሲሞክሩ በኢትዮጵያ ልጆች የአርበኝነት ስሜት ባድዋ ተራሮች ስር ተቀበሩ። የጣሊያን ተመልሶ መምጣት በዚያ ዘመን የኢትዮጵያ ትውልድ ላይ ሁለት አይነት ተጽዕኖን አሳድሯል። የሁለቱም ተጽዕኖ ምንጩ የጣሊያን ወረራ ከቀደመው ጋር ሲነጻጸር ከፍ በማለቱና የቴክኖሎጂ ብልጫ ከመሳየቱ የሚነሳ ነው። እናም ትውልዱ በአንድ በኩል ሀገሩ የደረሰባትን የቴክኖሎጂና የስልጣኔ ብልጫ በመሙላት ኢትዮጵያን በፍጥነት እንዳደጉት ሀገራት የማሳደግ ቀና ምኞት ያደረበት ነው። ከዚህኛው ወገን የሚመደቡት የትውልዱ አባላት በሀገራቸው ታሪክና እሴት በመኩራት የውጭውን ስልጣኔን በማድነቅ ሁለቱን ያጣጣመ የመዘመን መንገድ ለመከተል ሞክረው ነበር። በሌላ በኩል ሌላኛው ትውልድ የቴክኖሎጂ ብልጫው በስራና በትጋት የማይተካ እስኪመስል ድረስ የራስን ጥሎ የውጭውን የማንጠልጠል አባዜ ውስጥ የገባ ነበር። ሀገሩን የሚወቅስ የራሱ የሆነውን ሁሉ የኋላ ቀርነትና የድንቁርና ምክንያት አድርጎ የሚቆጥር የውጭውን የሚናፍቅ ብቻ ሳይሆን የሚያመልክ ትውልድ እየተፈጠረ መጣ። በዚህም ምክንያት የኢትዮጵያ በሮች ሁሉ ለውጭ ዓለም ብርግድግድ ብለው መከፈታቸው ሳይበቃ ከውጭ ለሚገፉትም አካላት ከውስጥ የሚተባበር ኃይል እየተፈጠረ መጣ። በተከፈተው በር ቅኝ ገዢዎችን ደብቆ ለማስገባት ከቅኝ ገዢዎች ጋር ያደሩ፣ ክብርና ኩራታቸውን መርሳት የጀመሩ ባንዳ ወንድሞቻችን ያንንም እንደዘንድሮ ነበሩ። ባንዳ ማለት በገንዘብ፣ በትርክት፣ በእውቀት ወይም በሌላ ጉዳይ ተታሉ ሀገሩንና ማንነቱን በክህደት አሳልፎ ለጠላት የሚሰጥ ማለት ነው። ባንዳነት ለራስ ክብር ያለመስጠት በሽታ ነው። አንድ ግለሰብ ለራሱ ክብር ካልሰጠ በራስ መተማመን የለውም ማለት ነው። በራስ መተማመን ከሌለው ደግሞ ሌሎችን ለመምሰል ይጥራል እንጂ ራሱን አይለውጥም፣ ራሱን አያሳድግም። ባንዳነት የትውልድ ነቀርሳ በመሆኑ ውሎ አድሮ የታሪክ ጠባሳን በሀገርና በወገን ላይ ሳይጥል አያልፍም። ማንኛውም ሰው በልጅነቱ ጊዜ ያለው እውቀት ገንዘቡና ችሎታው በጣም አናሳ ነው። ሲያድግ መሆን የሚፈልገውን እያለመ አርአያዎች ናቸው ከሚላቸው እየተማረ በራስ መተማመኑን ይዞ ያድግና ከአመታት በኋላ ታላቅ ሰው ይሆናል። በራስ መተማመን የሌለው ሰው ግን የራሱን ነገር እየደበቀ ያልሆነውን ለመምሰልና ሌሎችን ለማስመሰል ስለሚሞክር ራሱን በመገንባት ላይ አያተኩርም። የውስጥ እርግጠኝነት የጎደለው ስለሚሆን ሁሌም የሰው ድግስ አድማቂ ሆኖ ይቀራል። በሀገር ደረጃም ዜጎች በራሳቸውና በሀገራቸው የማይኮሩና በራስ መተማመን የሌላቸው ከሆነ ምን መሆን እንደሚፈልጉና ምን አይነት ሀገር እንደሚገነቡ የራሳቸው ህልም ከሌላቸው ስልጣኔን መገንባትና ከሌሎች ሀገራት ጋር የሚስተካከል ቁመናን ማዳበር አይችሉ። የባንዳነት አባዜ የፈጠረብን ጣጣ የኢትዮጵያውያንን በራስ የመተማመንና ሀገራዊ ኩራት ሸራርፎ በመናድ ኢትዮጵያውያን የራሳቸውን ሀገር ሁሉ የሚንቁና የሌላውን የሚያደንቁ እንዲሆኑ ማድረጉ ነው። ለዘመናት በራቸውን ዘግተው የቆዩት ኢትዮጵያውያን በዘመናዊነት የኢትዮጵያ ጅማሮ በራቸውን ገርበብ አድርገው ሲከፍቱ
ጎን ለጎን ቅኝ ገዥ እንዳይገባባቸው የሀገራችን ጀግኖች በኩራት ተፋልመው ነበር። ዳሩ ግን በጥቂቶች ተጀምሮ ያቆጠቆጠ የነበረው የባንዳነት እንቅስቃሴ በጊዜ ሂደት ክስተት ብቻ ሳይሆን ባህልም ሆነ። መጀመሪያ ፈረንጅን አሽወልከው ያስገቡት ኢትዮጵያውያን ከጊዜ በኋላ በድንገት በራቸውን ከፍተው ራሳቸው ወደ ፈረንጅ ሀገር ሄዱ። ራሳቸውን ንቀው በአምሮ ተሰደዱ። እንቢ ለሀገሬ የሚለው እየቀረ እንቢ ከሀገሬ ሆነ። አላማችን መዘመን መሆኑ ቀረና መፈርነጅ ሆነ። የመራባውያኑን ዱካ ያያሰስን ከግራቸው ስር ተቀምጠን سنማር ቆየንና በቅኝ ግዛት ያባረርናቸውን አውሮፓውያን በማርክሲዝም ሌኒኒዝም በኩል ተከተልናቸው። ህልማችን አድራሻውን ስቶ መልኩን ቀይሮ ፈረንጅን በኮሚኒስት እሽግ ተቀለሎ ተቀበለው። በኮሚኒስት እሽግ ውስጥ የመጣው ፈረንጅን የመምሰልና የመኮረጅ ልማድ ጭራሹን እንደ ስልጣኔ ተቆጠረ። በመጨረሻም ኢትዮጵያ በሯን ሰብራጣለች። በሩ የተሰበረበት ቤት የቤትነት ባህሪና ከለላ የለውም። ክፍቱን የተተወ ልማት ማንም እየመጣ ከመአዱ ያሻውን እየቆረሰ እንደሚሄደው የኛም ሀገር እንዲያየ ሆነ መጣ። ልማቱ ባለቤት ያጣ መሰለ። ኢትዮጵያ በሯን ሰብራ ስትጥል ልጆቿም ትተዋት ሄዱ። ምድራቸውን ትተው ተሰደዱ። ለማያውቋቸው ማርክስና ሌኒን ሲሉ ተጋደሉ። መለኪያቸው ማርክስንና ሌኒንን በማወቅ በመውደድና በማቀንቀን ሆነ። አስቀድሞ በተማሪዎች ንቅናቄ ጊዜ አምሯቸው የተሰደደው ኢትዮጵያውያን በመጨረሻም በአካል ተሰደዱ። ሀገራቸውን መቅኖቢስ የመሃይማን መጫዎች አደረጓል። በእነሱ የተጠነሰሰው ቀስ በቀስ እየበረታ ሄደ። ጉልበት እንደ ዕውቀት፣ ክፋትም እንደ ብርታት ተቆጠረ። ሙስና ብልጠት፣ ስንፍናም ብልህነት መስሎ ታየ። ሀገራዊ ሴቶች ፈራረሱ፣ ተቋማትም ተናዱ። እንዲህ እያለ ከኢትዮጵያ የመራቅና የመነጠል ዝንባሌ የራስን ማንነትና የራስን ቤት የማጠልሸት ልማድ ቀስ በቀስ እየጎለበተ መጣ። በመጀመሪያ እዚሁ ተሆኖ ፈረንጅ እንዲገዛን ማደግደግ ተጀመረ። ቀጥሎ ፈረንጅን ፍለጋ በሐሳብ መፍለስ ወይም በአምሮ መሰደድ ቀጠለ። በመጨረሻም ከናካቴው ሀገርን ትቶ የፈረንጅ ሀገር ለማገልገል በአካል መገስገስ ተጀመረ። የራሴን ቤት መጣጫው አስተዳድሩልኝ ከሚል የራስ ንቀት ጀምሮ ለምጣና ራሴን አስተዳድሩኝ ወደሚል አደገኛ ባዝ ያደገ። አርበኝነትና ኩሩነት እየተሸረሸሩ ሄደው በደም የመከተናቸውን በገዛ አግራችን ሄደን ደጅ ጠናናቸው። ሀገርን ለመጠበቅ በየተራራዎቻችን የሞትን ኢትዮጵያውያን የሰው ሀገር ለማገልገል በየባህሩ ሰጥመን መሞት ጀመርን። ውጭ መሄድ ነውር ከነበረበት የኩራትና በራስ መተማመን መንፈስ ወጥተን እኔ ሀገሬን መለወጥ እችላለሁ ከሚል ጠንካራና ይበገሬ ስሜት ርቀን እንደ ቤት አልባ ጥገኝነት ጠየቅን። የባዕድን እስር ቤቶች አጣበብን። ይህ እንዴት ሊሆን ቻለ? ኃይለኛው እንዴት ወደቀ? ኩሮስ ህዝብ እንዴት ራሱን አዋረደ? ቀስ በቀስ ከራሳችን እየነጠለ የወሰደ ነፋስ፣ ቀስ በቀስ በራስ መተማመናችንን እየቦረቦረ የወሰደው ጎርፍ፣ በመጨረሻም የፈረንጅ እጅ ተመልካች ሲያደርገን መመልከት አይን ውስጥ እንደገባ ጉድፍ እንደ ጣት ላይ ቁስል እየተዘጠዘ ረፍት የሚነሳ ሆነብን። ስለዚህም መጪው የመደመር ትውልድ እንደ ከርታታው ይሁዲ ከሀገር ሀገር መዞሩን ትቶ ወደ ቤቱ እንዲመለስ መስራት ያስፈልጋል። ከርታታው ይሁዲ በተለያዩ ጊዜያት በተለያዩ የስነ ጽሑፍና የስነ ጥበብ ስራዎች ላይ አሻራውን ያሳረፈ የመካከለኛው ዘመን አፈታሪክ ነው። አፈታሪኩ ስለ አንድ ለዘላለም ሲንከራተት እንዲኖር ስለተፈረደበት አይሁዳዊ የሚተርክ ነው። ከሀገር ሀገር እየዞረ ይኖራል፣ አይሞትም። ካንዱ ቦታ አለማርጀቱን አይተው ሲሳለቁበት ሀገር ቀይሮ ደግሞ ሌላ ቦታ ኑሮን ይቀጥላል። እንዲህ ከሀገር ሀገር የተንከራተተ ኑሮን የሚገፋው የዚህ ከርታታ ይሁዲ ታሪክ የኢትዮጵያውያንን አሁናዊ ፈተና ለማብሰልሰል የሚመች ነው። መጪውን ትውልድ ከማንነቱና ከኩራቱ አፍልሶ ከቤትና ከቀየው ስቦ ከሀገሩና ከመንደሩ ገፍትሮ ሌላ ሀገር ደጅ እንዲጠና ያደረገውን ህመም እንዴት እናከመው? ብዙ ችግር የፈጠረብን የትውልድ የተሳሳተና ገሃድ የማይሆን ህልም በመሆኑ ህልሙን ማቅናት ያስፈልጋል። የትኛውም ወላጅ ልጁ የሰው ቤት ሄጄ የሰው ቤት አገልግዬ የሰው እንጀራ በልቼ የሚል ህልም እንዲያልም አይፈልግም። ይልቁንም በራሱ እንዲተማመን ትልቅ ህልም እንዲኖረው ትልቅ ደረጃ ላይ እንዲደርስለት ይመኛል። ከራሱ ቤት ይልቅ የሰውን ቤት የሚሻ የራሱን ማንነት ንቆ የሰው ነገር የሚያስመስል የራሱ ህልምና ፍላጎት የሌለውና በሰው ህልምና ፍላጎት ብቻ የሚመራ ልጅ እንዲኖረው የሚፈልግ ወላጅ የለም። የራሱን ህልም በማለም የራሱን ዘዴ ፈጥሮ ከሌሎች ትምህርት በመቅሰም የራሱን ፍልስፍና አቀምሮ ታላቅ ሳይንቲስት፣ ፈላስፋ ወይንም መሪ ሆኖ
እከሊ ተብሎ የሚጠራ ሰው እንደሆነለት ይፈልጋል። እንደ ጥላሁን ገሰሰ ወይንም እንደ አፈወርቅ ተክሌ እንደ አክሊሉ ለማ ወይንም እንደ ጸጋዬ ገብረ መድኅን ስማቸው ጎልቶ የተጻፈ ልጆች እንዲኖሩት የማይመኝ ወላጅ የለም። የጥላሁንን ድምጽ የሚያስመስል ወይም ያፈወርቅ ተክሌን ስዕል አስመስሎ የሚስል ሰው ከጓደኞቹ በዘለለ በሰው ልጆች የሚነሳ ፈርጥ እንዲሆን ከፈለገ የራሱን ቀለምና ፍልስፍና መከተል ይገባዋል። ራስን ፈልጎ ማግኘት እንጂ ለዘለቄታው ያስመሰሉ መኖር የሌላ ሰው ካርቦን ቅጂ መሆን ነው። ኢትዮጵያውያንም ይህን ራስን ፈልጎ የማግኘት ጉዞ እንዲጀምሩና መጪው ትውልድ ራስን ፈልጎ በማግኘት ከኢትዮጵያዊ ማንነቱ ጋር የታረቀ እንዲሆን ሰፊ ስራ መስራት ያስፈልጋል። የመጪው ትውልድ ህልም ራስን ፈልጎ ማግኘትና ራስን መገንባት እንጂ ሌሎችን ያስመሰሉ መኖር እንዳይሆን ማገዝ ይኖርብናል። የሰው ወርቅ አያደምቅ እንዲሉ የራስን ወርቅ ፈልጎ ማውጣት አለበት። በጊዜ ሂደት ሁለንተናውን ትቶ የተሰደደው ኢትዮጵያዊ ዞሮ ዞሮ ወደ ቤት በማለት ወደ ቤቱ እንዲመለስ ህልሙን በሀገሩ ላይ እንዲያደርግ ጥረት ማድረግ ይጠበቅብናል። ህልሙን ሀገሩ ላይ ከተከለ የሚመኘውን ነገር በምድሩ ላይ መፍጠር እንደሚችል ከተገነዘበ አውሮፓና አሜሪካ ሳይሄድ እዚሁ የስልጣኔን በረከት መቋደስ እንደሚችል ከተረዳ ኑሮውን እዚሁ መገንባት እንደሚችል ካመነ ኢትዮጵያን አሳምሮ ማበጀት አያቅተው። በሐሳብም በአካልም ሀገርን ትቶ መሰደድ ለፖለቲካውም ለኢኮኖሚውም የፈረንጅ ዳረጎት መሻት ካሸነፍናቸው ሀገራት ስር ጥገኛ ለመሆን ባህር መግባት ከኩሩ የኢትዮጵያ ህዝብ ባህሪ ጋር አይሄድምና ላይመለስ መፋቅ አለበት። መጪው ትውልድ በራሱና በኢትዮጵያ አቅም የሚያምንና ህልሙን በሀገሩ ላይ ያደረገ ለሌሎች የተፈቀደ ለኛ ያልተፈቀደ ምንም ነገር የለምና ኢትዮጵያን እንደ ተራራዎቿ ከፍ ትላለች ብሎ ያመነ መሆን ይኖርበታል። ይህን ለማድረግ ግን ኩሩነትንና በራስ መተማመንን የሚገነቡ ነገሮችን ሳንዘነጋና ችላ ሳንል መፈጸም ይኖርብናል። አንጋጦ ወደ ውጪ ከመመልከት ይልቅ ከውስጥ ያለውን ብርሃንና በረከት የሚመለከት ሐሳብንም ሸቀጥንም ከውጭ ልሸምት ከሚል ይልቅ እዚሁ ልፍጠራቸው ብሎ የሚነሳ በሌሎች ላይ አይቶ የሚጎመጀውን ራሴ መፍጠር እችላለሁ የሚል ለሀገሬ እኔ ራሴ በቂ ነኝ የሚል እምነት ያለው ትውልድ ሊነሳ ይገባል። ፈረንጅ እስኪያጸድቅለትና እስኪፈርምለት ከሚጠብቅ ይልቅ የራሱን ጀግኖችና የራሱን ሀብት ማድነቅ የሚችል ኩሩና ሀገር ወዳድ የባለቤትነትና የማንነት ኩራት የተጎናጸፈ ትውልድ ልንፈጥር ይገባል። በዚህ ውስጥ ትውልድ ወደ ራሱ ሀገርና ቤት እንዲመለስ እናደርጋለን። ስራና ምግባሩን ከጓሮውና ከአካባቢው እንዲጀምር እናደርጋለን። ውበትና አድናቆቱን ከዙሪያ ገባው ኮረብታና ወንዝ እንዲጀምር መንገዱን እናሳየዋለን። ሩቅ የሚመስለውን አቅርበን በማሳየት እንደምንችል እናስረዳዋለን። ለመኮረጅ ሳይሆን ለማወቅ ጉጉት እንዲኖረው፣ ለመቀበል ሳይሆን ለመስጠት የሚነሳሳ እንዲሆን የሙላትና በራስ የመተማመን መንፈሱን ለማጎልበት የምንችለውን ሁሉ እናደርጋለን። ህልሙን ከሰጠነው ጋሃዱን በአካል ይጨብጠዋል። ትውልድ የሚንከራተተው የማንነቱንና የባለቤትነቱን ካርታ ስቶ እንጂ ኢትዮጵያን መለወጥና መገንባት ከባድ ሆኖ አይደለም። ህልሙን ካስጨበጥነው ካርታውን ካፋለግነው የማንነት ህንፃውን መገንባት የባለቤትነት መብቱን መጎናጸፍ ቀላል ነው። የተሳሳተው ህልማችንን ያኖርንበት አድራሻ ነው። ገጣሚው እንዳለው ከውጭ ያለውን ሄዶ ከመፈለግ ከውስጥ የበራውን እንዲወጣ ማድረግ ይህ ነው በትውልድ ውስጥ የምንገነባው የማንነትና የባለቤትነት ትውልዳዊ ግንባታ ቁም ነገር። ህልሙን በሀገሩ ላይ እንዲያደርግ ካስቻለን በኋላ ሌላኛው በትውልድ ልብ ውስጥ የምናኖረው ቁም ነገር ህልሙን መልካም እንዲያደርግ ማስቻል ነው። ለራሱና ለኢትዮጵያ ብሎም ለሰው ልጆች ሁሉ የሚጠቅምና አስተዋጽኦ የሚያበረክት ስልጣኔን በማዋጣትና በመስጠት አስተሳሰብ የተቃኘ እንዲሆን ማድረግ ያስፈልጋል። በእያንዳንዱ እንቅስቃሴያችንና ድርጊቶቻችን ውስጥ ትውልዱ እኔ ብቻ ከሚል ስግብግብ ስብና ወጥቶ እኛነትን እንዲላበስና አምጡ ከማለት ይልቅ እንኩ ማለትን እንዲለምድ የሚያስችሉ ተግባራትን መፈጸም አለብን። ንግግርና ተግባሮቻችን ትውልዱ ከሀገራዊነቱ ከህልሙና ከህሊናው ጋር ታርቆ መኖሩን እንዲያውቅ የምናስችልበት መሆን ይገባዋል። መሪዎች አርአያ በመሆን ትውልዱ እንዲላበስ የምንሻውን ጠባዮች ተላብሰን እየኖሩን ልናሳየው ካልቻለን ነገሩ ላማለኝ በሰማይ ይሆናል። መጪው ትውልዱ የሚመራበት የህይወት ፍልስፍና ግላዊ ስኬትንና ሀገራዊ ጥቅምን አጣጥሞ የሚሄድ ምልአታዊ ፍልስፍና ነው። ግንባታችን ይህ ምልአታዊ የህይወት ፍልስፍና በትውልድ ላይ እንዲሰርጽ ለማድረግ ከፍተኛ ጥረት የምናደርግበት ይሆናል። ግላዊ ስኬትንና ማህበራዊ ዓላማን አጣጥመው ህሊናቸውን ከተግባራቸው አስታርቀው ለራሳቸው ታምነው የሚሰሩ ግለሰቦችን መፍጠር ከተቻለ ሀገራችንን ከምናስበው ራዕይ እናደርሳታለን። ከራስ ጋር መታረቅ የእርቆች ሁሉ መጀመሪያ ነው። ለራስ መታመን የመታመንና የመተማመን ሁሉ መነሻ ነው።
ስለዚህም ባለፉት አመታት በማህበራዊና በመንግስታዊ ስርዓቱ ላይ ትልቅ ተጽዕኖ ከፈጠረው የግላዊ ስኬት የህይወት ፍልስፍና በመውጣት ሀቀኝነትን የሚያጎለብት የህይወት ፍልስፍናን በትውልዱ ውስጥ መትከል ያስፈልገናል። ትውልዱ የግል መብቱንና የጋራ ደህንነቱን የራሱን ስኬትና የማህበረሰቡን ተጠቃሚነት ሳያዛባ ማራመድ ከቻለ የማንነት ልዕልናንና የባለቤትነት ከፍታን ረግጠን ብለን ልንኮራ እንችላለን። የመደመር ትውልድ አብይ አህመድ